እዝነት እዝነት አላሁ እዝነት አላሁ ሱብሃነሁ ወተዓላ ባደለው ጸጋ በተለያዩ ንሽዳዎቹና አንቁርቁሮቹ የእስላምን ህያው መልእክቶችና የመልእክተኛውን አለይሂ ሰላቱ ወሰላም የእዝነት ተልእኮ ከልባችን ለማድረስ ያለረፍት ሲተጋ የኖረው ሙንሺድ መሐመድ አወል ሰላህ በልብ ህመም ምክንያት በድንገት ወደ አኼራ መሄዱ ብዙዎችን አሳዝኗል። ምረይነው መሰል ህመሙን ያጠናብኝ ችግሩን ያበዛብኝ እዝነትን ሊያሳይ ዘመን ተሻጋሪ በሆኑ የጥበብ ሥራዎቹ መንፈሳችንን እያደሰና ወደ ራሳችን አብዝተን እንድንመለከት እያነሳሳን የቆየው ሙንሺድ መሐመድ አወል ሰላህ ተወዳጅ የሆኑ ሥራዎቹ በኮፒና ተዛማጅ በሆኑ የተለያዩ ዘመን አመጣሽ መንገዶች ስንቀባበል የኖርን ሁሉ ቁጥረን የማናጋም ሰው ለታዋለብንና በቤተሰቦቹ በቅርብ ወዳጆቹና የሥራ ባልደረቦቹ ጥምረት እሁድ ነሐሴ 30 2013 በብሔራዊ ቲያትር አዳራሽ ከጧቱ 2 ሰዓት ከ30 ጀምሮ በተዘጋጀው ውዴታ አስገጀነት ልዩ የምስጋና መድረክ በመገኘት ለሙንሺድ መሐመድ አወል ሰላህ ያለንን ልባዊ አክብሮትና አሳይ ዘንድ የመድረኩ አስተባባሪዎች ጥሪያቸውን ያቀርባሉ። ሕይወት ትርጉም አለው ትርጉም ከተሰጠው ውዴታ አስገጀነት ልዩ የምስጋና ዝግጅት የመግቢያ ቲኬቶቹ መደበኛው በ300 ብርና የቪአይፒ ቲኬቶች በ500 ብር ቀርበዋል። ውዴታ አስገጀነት ልዩ የምስጋና መድረክ የመግቢያ ቲኬቶቹ ፒያሳ ሱማሌ ተራይ ገበያ ማዕከል 3ኛ ፎቅ በሚገኘው የዛያ ቲቪ ቢሮና ኑር መስጂድ ፊት ለፊት በሚገኘው አልአክሳ መጽሐፍት መደብር፣ መርካቶ በታላቁ አንዋር መስጂድ መግቢያ በሚገኘው አተውባ መጽሐፍት መደብርና ቤተልና አካባቢው ፋሚሊ ታወር በሚገኘው ሚስተር ኮፊ ያገኙታል። ውዴታ አስገጀነት ልዩ የምስጋና መድረክ እሁድ ነሐሴ 30 2013 በብሔራዊ ቲያትር አዳራሽ ከጧቱ 2 ሰዓት ከ30 ጀምሮ። ለበለጠ መረጃ 0911 22 95 37 0911 82 59 75 0911 12 52 39 እና 0913 38 20 25 ላይ ይደውሉ። አስተባባሪ ኮሚቴው እዝነት እዝነት አላሁ እዝነት